السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የቤተሰብ ወልታና ማገር ይህርስ በቀጥታ የሚመለከተው እድሜያቸው ገፋ ብሎ ትዳር ለመመስረት ያሰቡ ወይም የመሰረቱ ወገኖችን ነበረ። እዚህ የማያቸው ፊቶች ግን አብዛኛዎቹ በጣም ለጋ የሆኑ ፊቶች ናቸው። ይሄ ባንድ በኩል በጣም ያስደስታል። ገና በለጋ እድሜያቸው ወደ ምክር ቦታ ወደ መልካም ስነ ምግባር እነጻ ስፍራ ለመምጣት መነሳሳት ራሱን የቻለ የሚያኮራና የሚያስደስት እውነታ ነው። ያም ሆነ ይህ ከርዕሱ ጋር ተያያዥ የሆኑ የተወሰኑ ነጥቦችን በአላህ ፈቃድ የምናነሳ ይሆናል። እንደሚታወቀው አንድ ሰው በዚህ ህይወቱ ላይ ከሚያልማቸው ነገሮች መካከል አንዱ ቤተሰብ መመስረትን ነው። ቤተሰብ መመስረትን ብዙ ሰዎች የሚያልሙት እንዲሁ የተፈጥሮ ግዴታ አድርገው ወይም ሌሎች ስለሚያደርጉት ሊሆን ይችላል። በዚህ የተነሳ በጥሩ ስነ ልቦና ዝግጅት ወደዚህ አይነት የህይወት መስመሮች ስለማይገቡ የሚከሰቱ ብዙ እንከኖች ይኖራሉ። ከዚህ አንፃር ይህንን ለማረም የሚረዱ የተወሰኑ ነጥቦችን አንስቶ መወያየትና ቤተሰብ ሲባል የቤተሰብ ዋነኛ መነሻዎች፣ መርሆችና ዋልታና ማገሮች ምንድናቸው የሚለውን ማወቅ ተገቢ ነው። በቅድሚያ ከሁሉ በፊት ሰዎች ሊያስተውሉት የሚገባው ነገር መጀመሪያ ላይ እንደጠቆምኩት ገና ቤተሰብ ለመመስረት ሲያስቡ ከዚህ በስተኋላ የሚፈለገው መለኮታዊ ጥበብ እና ዓላማ ምንድን ነው የሚለውን ነገር መገንዘብ ነው። ለሁሉም ነገር ዓላማ አለው። ግን ብዙዎቻችን ይህን ነገር ከዚህ በፊት እንዳልኩት እንዲሁ ሰዎች ስለሚያደርጉት ብቻ አንድ የማህበረሰብ ህግ ተደርጎ ይቆጠራል። ግን እውነታው ከዛ ያለፈ ነው። ሰዎች ስለ አንድ ነገር ጥልቅ የሆነ እውቀት ኖሯቸው ከዚህ በኋላ ስለሚፈለገው ዓላማ ተገቢ የሆነ ስነ ልቦናዊና አካላዊ ዝግጅት አድርገው የሚገቡ ከሆነ ውጤታማ የሚሆኑበት ሁኔታ በጣም የተመቻቸ ይሆናል ማለት ነው። ነገር ግን ስለዚህ ያላቸው ግንዛቤ ያልተሟላ ሆኖ ውስጡ ከገቡ በኋላ ብዙ አዲስ ነገሮች ሲያጋጥሟቸው በእነዚህ በአዲስ ነገሮች የተነሳ ምናልባት ሊበረግጉ ወይም ሊሸማቀቁ ይችላሉ። ስለዚህ ገና ከመጀመሪያው ከዚህ ከቤተሰብ ምስረታ የሚፈለገው ቁም ነገር እና ፍሬ ምንድን ነው የሚለውን ነገር ማሰብ ያስፈልጋል። ብዙዎቻችን የምናውቀው ይመስለን ይሆናል፣ ምናልባትም ልናውቀው እንችላለን። ነገር ግን ይህን ነገር አስቦ ያንን ለማሳካት መንቀሳቀስ ወይም መልፋትና እንዲሁ ማወቅ የተለያዩ ነገሮች ናቸው። ስለዚህ አንድን ነገር ቅድሚያውኑ አውቀነው ከዚያ በኋላ ለዚህ ዓላማ የሚያበቁ ስልቶችን መጠቀም እንድንችል ለምንፈልገው ግብአት የሚሆኑ ስርዓቶችንና እንቅስቃሴዎችን ማድረግ እንድንችል መዘጋጀት ይኖርብናል ማለት ነው። እንደሚታወቀው አንድ ሰው ቤተሰብ ለመስረት ሲል ገና ከመጀመሪያ ይህንን ነገር በሐሳብ ደረጃ ሲጸንስ የዚህ መነሻ የሚሆነው ትዳር ነው እና ትዳርን አስመልክቶ ደግሞ ብዙዎች እንዲሁ ስሜትን የሚያረኩበት ግንኙነትን ለመፍጠር ወይ ደግሞ ከዚያ ብዙም ያልዘለለ የሆነ ዓላማን ሊያስቡ ይችላሉ። ግን ከዚያ ያለፈ ዓላማ አለው። ይሄ አንዱ ቢሆንም ግን ከዚያ ያለፉ ብዙ
ግቦችን ማጤን ያስፈልጋል። አላህ ሱብሃነሁ ወተዓላ ስለ ትዳር ባወሳ ጊዜ የሱን ተላቅነትና ሀያልነት እንዲሁም ፈጣሪነት ከመያመላክቱ ምልክቶች አድርጎ ቆጥሮታል። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون إلى تملكتوچ مكاكل كنانتو كراساچو يهونو ميستوچن ويم يتدار بالاغاروچن فطرلاچو إلى كزيا تعليل وين مكنيات الميام ملاكت نغر قلصن من دون لذي دنقاقي من نشالي هون يميشلو أملاكاوي تباب كتبالا الله الزيه لاي بقلسك وانقاس كمتلا قال لتسكنوا إليها ودنسوا اندترقوا مالتنا ان يهن اسم الكثو يتلايو يتفسير اقوام وچالو يمي فلق بات يو كان نسو قر عبرو منور بجانو سكنو ويم سكينهنو ይሄ ተሻለው ትርጓሜ ነው። ሰኪና ማለት እንግዲህ የልብ መረጋጋትና መስከን። ስለዚህ ከትዳር በፊት የነበረው ህይወት የሚቀየርበት የሰከነ የህይወት መስመር ሊጀምር ነው ማለት ነው። ስለዚህ አንድ የሚፈልገው አላማ ነው። የሰከነ የተረጋጋ በስነልቦናም ደረጃ በህሊናም ደረጃ ከረብሻና ከውጥንቅጥ የጠራ ህይወትን መመስረት عند علامة نوما لثم إن يهدك مو قنا كما جمّر مسوّة تمسي فتر وينبّر علامة يا آدم أفت أدر الله سبحانه وتعالى سينقرا كسو كراسو كزيتو كأندو نفس بالبيت اندادرك التي نقرنا وجعل منها زوجها ليسكن إليها إلى يهونتا الله سبحانه وتعالى قنا سووتشن كما جمّر يو سفتر يدنق قوت أباب عنده هنا يميسايو يآدم نم أفتاتر باوساق زي في سورة الأعراف وجعل منها زوجها ليسكن إليها إلى كزيج كعند نفس بالا بيتوان عدر رقلات مالت عند نفسي تبالتشو يا آدم نفسنا شنا يزيان المكنيات سيقلتنا ليسكن إليها إلا نا ودسوا إليها يميلون سن الملكت ببزات بعربين عند قس ودليلة يميشاقر بتراس من إن شاء الله مستوعدد ينورال كزيا كتلمدو مستوعدد يتلي ليلة مستوعدد ببوتا وسيمتا ليلة في دالنم ወይም ሌላ መልእክትን ያዘለ ግስን በውስጡ እየጠቆመ እንደሆነ ሊያሳይ ይችላል። እና ሊየስኩነ إليها ሲል ይህ ወደዚህን ጭኛ ነፍስ መጠጋትን ከአንሆ ቃል ያውየ إليها يعني እንዲጠጋ ማስጠጊያ ነገር እንዲያገኝ ማለት ነው። ስለዚህ እዚህ ላይ በተለምዶ ያው ወንድ ልጅ ወይም ባል ሚስቱን ማስተዳደር ግዴታው ስለሆነ ሊያስጠጋት ይችላል እና አስጠጋት ተብሎ ሊገለጽ ይችላል። ግን እዚህ ላይ በዚህ መልኩ سنፈስረው አንዳንድ ሰለፎች እንዳሉት ይሄ የሚያሳየው የወንድ ልጅ ስነ ልቦናና አእምሮ ወይም ህሊና ራሱ መጠጋ ያስፈልገዋል። ስለዚህ ሚስቱ ለሱ መጠጋው ነች እና እነኚህ ሁለቱ አንዱ የሌላውን ነውር የሚሸፍን ከመሆናቸውም አንፃር ነው አላህ Subhanahu Wa Ta'ala عندون إلاو لباس عدرقو بمثالي يقلصو هن لباس لكم وأنتم لباس لهن إلا سلزي يه آلاما حصابي تدرقوكو هنا قانا عندساو بيتسابر لما مسرت يمجمرون إرمجا سيرامد ويمتدارن سياسب أسكدمو يهنن هيوات لما قنيت يمياس فلقو إرمجاوتشن لأموال ليك قبال مالثنا آون مولا مولا ميموالو با الله فكارنا ነገር ግን የኛ ጥረት የሚያስፈልጋል እና ከዚህ አንፃር ይህ አላማ ለሱ የመጀመሪያው አላማ ሆኖ መታየቱ
ጸባዩን እንዲያስተካክል ያደርጋል። ብሎም በንግግር ደረጃ ራሱ የሚመራውን ህይወት ለዚህ ግባት እንዲሆን የተስተካከለ የተከሸነ እንዲሆን አስቀድሞ እንዲያስብ ይረዳዋል ማለት ነው። ሌላው በቁርአን ውስጥ እንደዚሁም በረሱላህ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ከተጠቆሙ የተዳር አላማዎች መካከል አንዱ ዘርን መተካት ነው። ዘርን መተካት ሲባል አንደኛ በጥቅሉ የሰው ልጅ ዘር መተካት አለበት። ያ ደግሞ የሚሆነው ትክክለኛ በሆነ በታወቀ ትዳር ነው። ሁለተኛ ደግሞ አንድ ሰው የራሱን ዘርን መተካት ይወዳል። ሰዎች ልጅ እንዲኖራቸው የሚፈልጉት በዋነኝነት ከዚህም አንጻር ነው። ለዚህ ነው መልእክተኛችን አለይሂ ሰላቱ ወሰለም በሚታወቀው ሐዲታቸው ላይ ተዘወጁ الودود الولود فإني مكاثر بكم الأمم ይላሉ። በጣም የምትወድ ሆነችንና ብዙ የምትወልድ ሆነችን ሴት አግቡ አሉ። ስለዚህ ወዳድ ሆነች ባሏን በጣም የምታፈቅር እንደዚሁም ብዙ የምትወልድ ማግባት ተፈላጊ ነው። ለምን አሉ መልእክተኛው? فإني مكاثر بكم الأمم እኔ ያው የቂያማ ቀን በእናንተ ሌሎች ህዝቦችን እፎካከራለሁ ብለዋል። የሙስሊሞች ቁጥር መብዛት ተፈላጊ እንደሆነ አንድ መቅصد من مقاصد الشريعه እንደሆነ የታወቀ ነው። እንዴት ይህንን አንድ ሰው ማወቅ ይችላል? እቺ ሴት እንዴት ባሏን እንደምትወድ ገና ባልሳታ ገባ ማወቅ ይቻላል ከተባለ ይህ በጥቅሉ ከአንዳንድ አመላካች ነገሮች አንጻር ሊገመት የሚችል ነው። ወይ ከቤተሰቦቿ ባህሪ ወይ ደግሞ ከሌሎች ጋር ካላት ግንኙነትና ስነ ምግባር አንጻር ሊታወቅ ሊገመት የሚችል ነገር ነው። መውለድም የሚታወቀው እንዲሁ ከቤተሰቦቿ ሁኔታ አንጻር ነው። ብዙ የሚወልዱ እህቶች ካሏት እሷም ያ አይነት መገለጫ ሊኖር እንደሚችል መገመት ይችላል ማለት ነው። ስለዚህ ይህ ትልቅ ነገር ነው። እንዲያው ሲታሰብ ከትንሽ ከራስ የልጅ ውዴታ ጋር ተያይዞ ብቻ መታሰብ ይለዋል። ብዙ ሰው እንግዲህ ትዳር መስርቼ ልጅ ወልጄ ሲል በቃ በህፃንነቱ ማለት ልጁ ህፃን ያለ እሱን ቤት ውስጥ የሚያጫውተው የቤቱን ሁኔታ ወይም ያለውን የቤት አትሞስፌር የሚያደምቅ የቤት አይነ ማረፊያ የሆነ ልጅ አድርጎ ሊያስብ ይችላል። ግን ያ አንድ ነገር ነው፣ ጥሩ ነው፣ መጥፎ አይደለም። ከዛ ያለፈ ነገር ደግሞ አለው። በአጠቃላይ የሰው ዘር ራሱ መቀጠል የሚችለው በትክክል በዚህኛው ስልት ነው እንጂ እንደ እንስሳ ሰዎች አባታቸውን በማያውቁበት ሁኔታ አንዱ ሌላውን እየወለደ መኖር አይችልም። ግልጽ ነው። እና ከዚህ አንጻር ይህ አንድ የተቀደሰ ዓላማ ነው። አላህ ሱብሓነሁ ወተዓላ የደነገገው ዓላማ ነው እና ይህን ማወቅ ተገቢ ነው ማለት ነው። ሌላው ደግሞ ሶስተኛው ነጥብ غض البصر واحسان الفرج يعني عند سو ከሚከለከሉ እይታዎች ራሱን ለመቆጠብ ከሐራም መንገድ ወደ ሐላሉ ለመመለስ አላህ የከለከለውን የዝሙት መንገድ ትቶ ወደ ሐላሉ የኒካህ መንገድ እንዲገባ ምክንያት መሆኑ ራሱ አንድ ትልቅ ዓላማ ነው። ቀላል ነገር አይደለም። በዚህ የተነሳ ከሆነ በምታውቁት ሐዲስ አቢ ሁረራ عند مسلم قال وفي بضع احدكم صدقه قال አንዳችሁ እኮ ሚስቱን ሲገናኝ ራሱ ሰደቃን ምን ማለት ነው አጅር ያገኝበታል። እኛ ስሜታችን ያረካን እንዴት አጅር እናገኛለን ብለው ሰሐቦች ሲጠይቁ ምን አሏቸው መልእክተኛው አለይሂ ሰላቱ ወሰላም አለይሰ اذا وضعها في حرام كان عليه وزر በሐራም መንገድ ይህንን ቢፈጽመው ኖሮ ወንጀል አይኖርበትም ነበር አሉ። አዎ ስለዚህ ያው በሐላልም ከተጠቀመ አጅር ያገኛል ማለት ነው አሉ መልእክተኛው አለይሂ ሰላቱ ወሰላም። እና ይህንን የሰውን ዘር ማንነትና ስብእና እንዲያሽቆለቆል የሚያደርገው የዝሙትን በር ከመጀመሪያው የሚዘጋ መልካም የህይወት መስመር ነው ማለት ነው። እና አንድ ሰው ይህንን አስቦ መግባቱ ራሱ በቅድሚያ ገና ከመጀመሪያውኑ አላህ ዘንድ ትልቅ ምንዳ እንዲጻፍለት ምክንያት ይሆናል ማለት ነው። እና ከዚህ አንጻር ነው
ወይም ከነዚህና ከሌሎች ምክንያቶች አንጻር ነብያት በአጠቃላይ ማለት ያው ከነሱ መከከለ ተወሰነ እስቲትና ሊደረግ ወይም ደግሞ ተነጥሎ ሊወጣ የሚችል ቢችል ቢኖርም ግን በአጠቃላይ እንደ ሱናቸው የሚቆጠረው ትዳር ነው የነብያት ህግ ነው ግልጽ ነው ወለቀድ አርሰልና ሩሱላ ሚን ቀብሊከ ወጀዐልና ለሁም አዝዋጀን ወዙርያ ለነሱ ሚስቶችና ልጆችን ወይም ዝርያዎችን አድርገንላቸዋል ይላል አላህ Subhanahu Wa Ta'ala እና የነሱም አንድ መንገድ ነው ይሄ ራሱ እዚህ ውስጥ አንድ ሰው እንዲገባ ምክንያት ሊሆን ይችላል ማለት ነው እና ወደዚህ ሲያመራ አንድ ሰው ይህ ሊገባበት ያሰበው የትዳር ጥምርና ውል ቀላል ውል አይደለም አንድ ሰው ሚስት መርጦ ከዛ በኋላ ይህንን ኒካህ ተቀብያለሁ ሲል አቅድ ነው አይደል ይህ የኒካህ ውል በጣም የጠበቀ እጅግ በጣም የገዘፈ አላህ ዘንድ ትልቅ ቦታ ያለው ውል ቀላል አይደለም ይህንን ደግሞ የሚለው አላህ ራሱ ነው ምን ይላል አላህ Subhanahu Wa Ta'ala في سوره النساء وكيف وكيف تاخذونه وقد افضى بعضكم الى بعض واخذنا منكم ميثاقا غليظا الى يعني كما هر غار بتياز انديت مهراتون توسدالاتو يلنا كذا بهالا من يلان وقد افضى بعضكم الى بعض يعني جنينت وقت ليلى ما تاسايون قالوا لا انت اسايتا انت من دزاو كزي بهالا انا بلوم دغمو واخذنا منكم ميثاقا غليظا اديك بطام يتبقى قال كيدان كنانتا وسدو ساله يلان ስለዚህ ይሄን ንካህን አላህ Subhanahu Wa Ta'ala ሚثاقን غليظን ብሎ ነው የተከሰው እጅግ በጣም ከባድ ሚثاق ማለት ነው ሚثاق ነው ይሄንን ቃል አንድ ሰው ሊያከብር ይገባል ለዚህ ነው መልእክተኛው አለይሂ ሰላቱ ወሰለም كما في الصحيحين من حديث عقبة ان احق الشروط ان توفوا به ما استحللتم به الفروج لله ከምንም የበለጠ ልትሞሉት የሚገባው መስፈርትና ቃል ኪዳን የሴት ልጅ አፍረተ ጋላ ሐላል ያደረጋችሁበት ነው ይላሉ። ይሄ እንግዲህ የኒካህ ወለን የሚመለከት ነው ማለት ነው። እና ይሄንን ማስተዋወስ ሐላፊነትን መሸከም እንደሆነ ማሰብ አለበት ማለት ነው። እንዲሁ ዝም ብሎ ዘው የሚባልበት ለሙከራም የሚገባበት እንዳልሆነ ሊታወቅ ይገባል። ታዲያ አንድ ነገር የሰመረ ለማድረግ የመጀመሪያው እርምጃ ከዚያ ጋር በተያያዘ የሚያግዘህን አጋር በጥሩ ሁኔታ መምረጥ ነው አይደለም እንዴ? የመጀመሪያው እርምጃ መሆን ያለበት ይሄ። ብዙ ሰዎች ስለ ቤተሰብ ጉዳይ ማሰብ የሚጀምሩት በኋላ ነው። መጀመሪያ ሚስቱን የሚመርጥበት ወይም እሷ ባሏን የምትመርጥበት መስፈርት ትክክለኛ መስፈርት ሳይሆን ይቀርና ከዛ በኋላ ብዙ ጥንቅቶች ውስጥ ከገቡ ህይወታቸው ከተመሰቃቀለ በኋላ መፍትሄን ይፈልጋሉ። كن في الحقيقه مجمريا بيتاسببت نورو يا اللهن حق تفصامي لما درك تبلو مسفرتوش بيتايو نورو ايه كله تنقطص بالتكبا نبره لببل ملتني عليه الصلاه والسلام منالو اذا جاءكم من ترضون دينه وخلقه فزوجوه ديننا بحريون يمتودلت سو كمطا اغابوتال يتكسوت المسفرت اياچو سلاحب تلتكسو habt ምንም ቦታ የለውም ወይም አይታይም ማለት የማስተዳደር ብቃቱ አይታይም ማለት አይደለም ግን ከሁሉ በፊት ቅድሚያ ቦታ የሚሰጠው መስፈርት ይሄ ነው ተግባባን እና የመጀመሪያው ዲን ለዚህ ነው ይሄንን በሚያብራራ መልኩ ከዚህ ሐዲስ ጋር ያይዘው ባይሆንም አልሐሰን አልበስሪ ልጅን ማንን እንድታገባ ላርጋት ወይም ለማን ልዳራት ብለው አንድ ሰው ሲጠይቃቸው ምን አሉት? قال زوجها من تقي الله ان كمي فراسو اغابات كمي فراسو ጋር اغابات አሉት ለምን? ምክንያቱም قال فانه ان احبها اكرمها وان ابغضها لم يظلمها አሉ ምክንያቱም ከወደዳት ያከብራታል
የሚፈልገው እንክብካቤ ያደርጋታል ይደርግላታል ከጠላትስ ከጠላት ደግሞ አይበድላትም ማለት አንደን ሰው በተቃራኒ አይደለም ከወዳት በጣም ከፍ ያደርጋታል ከጠላት ደግሞ የመጨረሻ ዝቃጭ አድርጎ ይቆጥራታል ይሄ ስህተት ነው መሆን ያለበት ነገር አይደለም ማለት ግን አላህን የሚፈራ ሰው ከሆነ ይሄ አላህ ፍራቻው ብቻ ሰውን እንዳይበድል ያደርጋዋል ስለዚህ ይሄ መሰረታዊ ነገር ነው ማለት ነው እና እንዲህ አይነት መስፈርቶችን ማየት ዲኑን ማየት ከዛ ምን አልመጣኛ ምን ተባለው ዲነሁ ወኹለቀሁ ባህሪ ይሄ ደግሞ ወሳኝ ነገር ነው ከሁሉ በፊት ምክንያቱም አብረው በአንድ ጣራ ስር ለብዙ አመታት ለማሳለፍ በየቀኑ አብረው ያደሩ የሚ ኖሩና ህይወታቸውን የሚገፉ ሰዎች መቼም ባህሪያቸው ጥሩ ካልሆነ አንዱ ከሌላው ጋር የሚጋጭበት አጋጣሚ በጣም የበዛና የሰፋ ይሆናል እና ይህ ደግሞ በዋነኝነት የሚታወቀው በቅድሚያ ወይም ደግሞ ለዚህ ጥንቃቄ ማድረግ የሚቻለው በቅድሚያ ስለ ባህሪው ማወቅ ከተቻለ ነው። ልጃችሁ እንዳሩልኝ ብለኝ መጣ ሰው ባህሪው እንዴት ነው? አንዳንድ ሰው በዲን ግንዛቤው ወይ በዒባዳው ወይ የአላህን ህግ ተግባራዊ በጥቅሉ በማድረጉ ብዙውን ከን ላይ ታይበት ይችላል ግን ያ ከመሆኑ ጋር ስለ ስነ ምግባሩ ባህሪው ከተነሳ ደግሞ ሌላ አይነት ይሆንባል አውሬ ሊሆን ይችላል ተግባባ አሁን ደግሞ አንተ የምትመርጠው ያኒ ከዒባዳ ከሶላት ከምናምን አንጻር ብቻ አይደለም ተግባባ እያንዳንዱ ቦታ ይበልጥ ለዚያ ቦታ የሚያስፈልገው የሆነ መስፈርት አለው አይደል ለእያንዳንዱ ሁኔታ የሚመጥን መስፈርትና ቅድሚያ ሊታይ የሚገባ ቅድመ ሁኔታ አለ እና እዚህ ላይ በዋናኝነት የሚታየው ስነ ምግባርና ባህሪ ነው አብሮ መኗኗር የሚያስችለው ምን ያህል ትዕግስተኛ ነው ንግግሩ እንዴት ነው ጽያፍ ቃላትን በመናገር የታወቀ ነው በሆነው ባልሆነው ትግያ ለሚቆጣ ነው እንዴት ነው ይሄ ተጽኖ አለው እኮ አይደል ለዚህ ነው መልእክተኛ አለይሂ ሰላቱ ወሰለም فاطمه بنت قيس كما في الصحيحين ما ان اللاغبا بلا استماكراچو ሁለት ሰዎች አጭተዋት قال اما معاويه فسعلوك قالت معاويه سعلوك نو يعني دهانو بزو جنزب يلاو قالت واما ابو جهم فضرب للنساء ابو جهم دغمو سيتوچن በጣም የሚማታ ነው የታወቀ ነው በዚህ ስለዚህ ይቅርብሽ አላት በተናደደ ቁጥር የሚማታ ከሆነ ይቅርብሽ አላት ተጓባ መጀመሪያው ነው ማለት ነው እና ብዙ ጥንቅት ውስጥ ሰዎች የሚገቡት ይሄንን ባለማሟላት ነው ይሄ እንግዲህ በወንዱ በኩል ነው አሁን ምሳሌ የሰጠነው በሴቷም በኩል መልእክተኛው አለይሂ ሰላቱ ሰላም ምን አይነት ሴት መምረጥ አንድ ሰው እንዳለበት የሚያሳይ ነገር ተናግረዋል قال تنكح المرأة لأربع عندك سيت متتقبوا لأربع نيروس يبان نو لمالها ولجمالها ولحسبها ولدينها فاظفر بذات الدين تربت يداك لأربع نيروس تتقبلش ويلا غنزبا وي دغمو لملكوا تبلو وي دغمو لزروا تبلو قال وهلا أربعتنيو ولدينها قالونا فاظفر بذات الدين فاظفر بذات الدين يا دين بالبيت هنا تشوان اطبق احياز سوا تشال اهلش معناتنا طيب ብዙ ሰው ታዲያ መልክን አስመልክቶ ለምን ማየት ተደነገገ ሊል ይችላል አው መልተኛው መልክን እኮ አትይ አታማር ጣላሉ ግን የመጀመሪያው ዋንኛ መስፈርት ዲን ይሁን ተግባባ አልኢማም አህመድ መጀመሪያ አንድ ሰው መጠየቅ ያለበት ስለ መልኳና ስለ መሰል ነገር ነው ከዛ በኋላ ስለ ዲን ነው የሚጠይቀው ይጠይቃል ይሄ ከዚህ ሐዲስ ጋር የሚጋጭ መስሎ አይደለም እሳቸው በተቃራኒው ይሄንን ሐዲስ ተግባራዊ ለማድረግ ብለው ነው ለምን ሲባል ምክንያቱም እሷ የምትሆን ከሆነ ማለት መልኳ ለምሳሌ ጥሩ ከሆነ ጠይቆ ከዛ በኋላ ዲኗን ሲጠይቅ አይ አትሆንም ዲኗ ጥሩ አይደለም በዲን ላይ አስተማማኝ አይደለችም ሲባል አይ እንዲኮንማ ይቀርብኝ ሲል ገንዘብ ይያላት ራሱ ለአላህ ብሎ ዲኗ ስላልተስተካከለ ተዋት ማለት ነው እንዴ መሆኑ ይሻላል ግልጽ ነው
እንዴ መሆን ይሻላል አለ ለአላህ ብለው የሚተዋት ከሆነ ማለት ነው በተቃራኒው ከሆነ አሉ ማለት ነው በተቃራኒው ከሆነ በተቃራኒው ማለት መጀመሪያ የሚጠይቀው ዲኗን ከሆነ አ ዲኗ ጥሩ ነው ሲባል ከዛ በኋላ አ መልኳ ግን ጥፉ ነው ቢባል ይቅርብልኝ ነው ማለት ነው ስለዚህ ይሄ ሰው ለመልኳ ብለው ነው የዲኗ ጉዳይ ያው መጀመሪያ የተጠየቀ ቢሆንም የተዋት ለአላህ ብሎ ሳይሆን ለመልኳ ብሎ ነው ይባል ይችላል ከዚህ አንፃር ነው አሉ ይሄን ያህል ያኔ የከበደ ነገር አይደለም ሳቸው ቢሆን ጥሩ ነው አስተያየት ነው የሰጡት ይሄን ያህል እንዲህ መሆን አለበት የሚል ህግ አይደለም እየተናገሩ ያሉት ግን ዋናው ቁም ነገር ይሄ ነው ምክንያቱም እንደ ተሞክሮ ብዙ ሰዎች ምናልባት ያውቃሉ አንዳንድ ጊዜ ለመልኳ ተብሎ አንዲትን ሴት ያገባል ግን ባህሪዋ እንቅልፍም አታስተኛው ወይ ደግሞ በቃ ራሱን እስኪጠላል ድረስ የምታጨናንቀው ሊሆን ይችላል ወይ ሌላው እና ያ ነገር በኋላ ያ የመረጠው ምርጫ ትልቅ አደጋ ይሆንበታል እና ያ ከሚሆን የመጀመሪያውን እርምጃ አጣርተው ቢሆን ኖሮ እግሩን የት እንደሚያኖር ጠይቆ ቢሆን ኖሮ ይሄ ሁሉ ወጥንቅጡስ ባልተገባ ነበር እና የመጀመሪያው የተሰብን የተስተካከለ እንዲሆን ስኬታማ እንዲሆን ለነራመድ የምንችለው የመጀመሪያው እርምጃ የትዳር ጓደኛን ስንመርጥ ትክክለኛ መስፈርትን ማስቀመጥ ነው ማለት ነው ያ ከሆነ በኋላ ከዚህ በኋላ ያለውን ህይወት እንዴት ነው አንድ ሰው ሊያስተካክል የሚችለው ከተባለ በቅድሚያ ጥቅል ጥቆማል ያም ጥቅል ጥቆማ ሁሉን የህይወትን ዘርፍ ከትዳር ጋር በተያያዘ የቤት ውስጥ ጥቃቅን ነገሮችን ሁሉ በአላህ ህግ መሰረት ማስኬድ ከተቻለ ሰላማዊና ስኬታማ ቤተሰብን መፍጠር ይቻላል ብዙ ሰዎች ቤታቸውን በተቻለ አቅም ዲናዊ ቅርጽ እንዲኖረው ልፋት ሲለፉ አይታይም ዲን ሲባል በብዛት ዘይ የሚላቸው ያው መስጂድ ሲመጡ ወይ ሶላት ጉዳይ ሲነሳው የተወሰኑ ነገሮች ሲነሱ ነው ከዛ ውጭ ባሉት ህይወት መስኮች ላይ ሁሉ ግን ዲን ፈራጅ እንደሆነ ይዘነጋሉ ላ አላህ ሱብሃነሁ ወተዓላ የፈጠረን እሱን በሁሉም ሁኔታና ጊዜ እንድንገዛ ነው قل ان صلاتي ونسكي ومحياي ومماتي يعني منوري مموتي من الله انا ويالنا حياتنا لله انا زرزر حياتنا كفلم لله انا الله دغمو بهولم راس لاي هولنتنا يهونا ديننا نو لنيا يوردلنا انا بتقلو يه نغر بزو سوس زند ميزنكان بيتاچون دين እንዲሁ በተወሰኑ ርዕሶች ላይ ብቻ እንጂ በሁሉም ርዕሶች ላይ ከላይ የሚፈርድ እንደሆነ ሲዘናጉ ሊታይ ይችላልና የሚኖርበትን ሁኔታ ያለውን የቤቱን አትሞስፌር ወይም ደግሞ ኢንቫይሮንመንት ያጠቃላይ አካባቢ ሁኔታ ዲናዊ ቅርጽ እንዲኖረው ማድረግ አውዱን ራሱ የዲን አውድ ማላበስ መቻል ይኖርባቸዋል ማለት ነው። ያቱም እዛኔ በሁሉም ርዕሶች ላይ መግባባት ለመደረስ ይችላል በሆነ ጉዳይ ላይ ጭቅጭቅ ቢነሳ በቃ የሚያግባባን ሁላችንንም ከላይ ሆኖ የሚፈርድልን እና ወደ እውነት የሚመልስን የዲን ህግ ነውና በዚህ ላይ ማንንም የተበዳይነት ስሜት እንዳይሰማው ሆኖ በትክክለኛ የዲን ህይወት ውስጥ እንዲመሩ ወይም ህይወታቸው እንዲመሩ ሊያደርጋቸው ይችላል ማለት ነው። ከዚህ ጋር በተያያዘ በዋናኝነት ያው ልጆች ከመምጣታቸው በፊት ራሱ ባልና ሚስት ይሄንን ሊያመቻቹ ይገባል። ያቱም ወደፊት ልጆች ሲወለዱ እንዴ የተመቻቸ አውድ ውስጥ መወለድ ይኖርባቸዋል። እና ያንን ደግሞ ለማድረግ የሚያመቹ ብዙ ሊታወቁ የሚገቡ ነጥቦች አሉ። በዋናኝነት ግን ሁሉም መብቱንና ግዴታውን መረዳቱ ነው። መብቱንና ግዴታውን መረዳቱ ነው። አላህ Subhanahu Wa Ta'ala በወንዶች ላይ ለሚስቶቻቸው መብት አድርጓል በሚስቶች ላይ ለባሎቻቸው መብት አድርጓል።
ولهن مثل الذي عليهن بالمعروف وللرجال عليهن درجة. للنسوم لمشتوجم لك بالنسو لا يندال لو أينت قديتا نا يبالوش مبتال لبا شو مالتنا قل بالمعروف إلا أن إن اسم الكتو بكرميا يا ويتوستنو تمت كاسي قدنو مكنياتهم زرزرو استكا قبان جزين ما يبقى عنهم يا ونقروا بتعم يميل لتتمي هنا قل يتوستن نقروا كما تقوم كزيح أنصار مجمّر يا كومباسون دي استكاكل يبيت السبن هيدت فارن دي اسيزي ميادرق نقرال يا مجمّر يا مندنو بوانا ينات كلاي هونو يمياسر الدرونا يميمرو عند سوندو هنا ما من يسبل لك الله سبحانه وتعالى الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم ملا واندوش بسيطوش لا يبلاي تاكوت أطاريوش ناتشو قل سنو سلزي قوام واندلش قوام إهن بك أبنا ومكة بل يسبل لك إهن سنة لأو بزو ملكام الصابي يميام زنباتشو سوّج كم من أنصار يهنن التناكر مجلس عند مياس فلك لا يتسبوا أشوي شلال جن زاري على نبت زمل يهونتا عند الشر الشر عند عند هاجرات وست يالو بهلوج بلوم من جستاوي هجقات يم ما يفنك لوت دنجاي ناي ما يكفرت قد قادل بتشالات شواكم سيت لج بمن الملك وبما إلا يملك وندوند درجة اللات عندهنش لا مسبكنا هنا نم بسوي أمر توست كله لما سرت مكرال يا هي ود كانوا لا مالت يا ونيا القرآن يبكنا هذا كلا إنه دن كان براوي هني تا أنصار راسو هلهم برقت بمبت درجة يراسات شو مبت بينورم جن يسنا نبنا سريتها شو اللي هي የመሪነት ቦታን መጎናጸፍ የሚችልው ወንድ ብቻ ነው። ሴቶች ውስን በሆኑ ቦታዎች ላይ ብቻ ነው መሪነትን መጎናጸፍ የሚችሉት። እዚህ ነው መልእክተኛ አለይሂ ሰላቱ ወሰለም في صحيح البخاري من حديث ابي بكر نفيع ابن الحارث بمتوقع حارث من يلالو لن يفلح قوم ولو امرهم امراه يلالو نجر قداوتشن قداوتشاتشون هلو لسيت يسد ما لسيت اند تستر الدراتشو كلاي يشوم وسوتش بفصوم سكيت عم ما يهون مالو قلتنا الله سبحانه وتعالى لما بت درجة هلو نم يميك قبوا مبت نلاقين يعذرقوت للرجال نصيب مما اكتسبوا وللنساء نصيب مما اكتسبن واسألوا الله من فضله إن الله كان بكل شيء عليما قل سنة الله ما قبيعوا لين دوم دون مينو ولا تتمنوا ما فضل الله به بعضكم على بعض كفيلاتشون بكفيلاتشو ياسبلة تبتن قد اسم الكتو يعني ناتمنيو التفترة ينبهنا ملكو أنهم كيلو اسبلة توتر الله سبحانه وتعالى يعني مما يتقبيهون يما يهونهون لو عندو تسرّت على تويلا، لمسال بجنزب درجة، وعندو تسرّاو، يراسونا بيتسوّل اللي أستوى دربت يشلال قديت عومنو، جت لج براسوا أي سرّتشو، كلات يا يراسوا النبرتي هنا، يماستوى درج قديت عني اللبّات، كتلو منيال وسألوا الله من فضله الله إنك شرته وطيقه كلامه هلا، إن الله كان بكل شيء عليما، الله ما ترى بقوله ما جرّوا كينو هنا، الله يوكل. يتنيون كيتنيون دم ياسبلت ما أنن دم يشوم ما أنن دم يشر ما أنن هلا فينا دم يسد كل النجار سوتش لراسات شو كمية وكتي بلتة الله يوقع يفترن الصنونة يفتر دقمو سلا فتر يبلت يوقع لا دند ألا يعلم من خلق وهو اللطيف الخبير سلز إهنن أشي بلو جنا عندما زرزرو السنجبا فتأت أموست سنجبا أج مستأث أسفل قال لمن لزيه أونتا أج بالمستأث يتنسى يمن نسو
ውዝግቦችና ለመግባባቶች በጣም ብዙ ናቸው። ዛሬ ይሄንን እንደ አላማ አድርገው የሚንቀሳቀሱ ስም የተሰጣቸው ፌሚኒስቶች የሚባሉ ሴቶች ወይም ይሄንን የሚረዱ ሌሎች ወንዶች አሉ። ጓባን ግን እንዲሁ سنናውቀው ራሱ እነሱ ዘንድ በቃ በጣም ያደጉ የሚባሉ አገራት ውስጥ ራሱ በመሪነት ደረጃ በእነኝነት የተቀመጡት ወንዶች ናቸው ነው አይደለም? ለምን አይ ሴቶች ሁሉ ላይ ጭቆና ስለነበር ነው አትበሉ። እነሱ ከብዙ 10 አመታት በፊት ጀምሮ ሴቶችን እንኳን ከወንድ እኩል አይደለም ከወንድ የበለጠ ለማድረግ እየሞከሩ ነው በመብት ደረጃ ማለት ነው። ብዙ ነገር ተመቻችቶላቸዋል። ማንንም የሚይዛቸው የለም። ቤት ውስጥ ልጃቸውን የማሳደግ ግዴታ ራሱ እነሱ ዘንድ የለባቸው። የቤት መብት የሚባል ነገር በምርጫቸው ካልሆነ በስተቀር ማለት ነው የለም። ይህም ብቻ አይደለም። የሥራ ሁኔታ የትምህርት ሁኔታ ሁሉ ነገር ተመቻችቶ ባለበት አሁንም ከላይ የሚሾሙት ወንዶች ናቸው። ስለዚህ እነሱ ራሳቸው የማያምኑበትን ነገር ነው ለሌላው ለማስተላለፍ የሚጥሩት። ለምን አይ እኛ ጋር እሺ ሴቶች በባህል በመሳሰሉት ነገር ተጽኖ አለባቸው እና ምን ይባል ይችላል። እዛ ተጽኖ በሌለበት ቦታ ለምንድን ነው ከፍ ብለው የማይታዩት ከተባለ የሚለዩበት የስነ ልቦና ስሪት ስላለ። ሴቶች እንደሚታወቀው ስሜታዊነት ያይልባቸዋል። ይሄ ማንንም ጋር ሊሆን ይችላል ግን በጥቅሉ ማለት ነው። ያ ማለት አንድ ሰው ማንንም ይሁን ማን በጥቅሉ ሁለት አይነት የታመቁ ኃይሎች አሉት። ግልጽ ነው። የመጀመሪያው قوت التفكير والنظر የማሰብ የማስተዋል የታመቀ ኃይል ሁሉም ዘንድ አለ ወንድም ይሁን ሴት ጋር። ሁለተኛውም እንደዚሁ። ይሄ ደግሞ قوة الإرادة والمحبة والبغض كإرادة كفلاغ وكارتة يعني زي ما جمره كما السب كما استوال كما استنتن كما مساكر قارتة يازو أمك تلوتان ولدتن يوغن اندزيه كما استنتن قارتة يازو سيهون كفلاغ وكارتة يازو نقرن وستيال مودد مطلات مفلق يمسا سلطن قرش مالتي أنني هاون يتكس قوات شو قراوات ولدتن يو يتامك أو هايل ሴቶች ጋር ይበልጥ ያያየለ ነው። ግልጽ ነው። እና ያ ማለት በዝርዝር ሁሉም ሴት ከሁሉም ወንድ ያነሰ ደረጃ ላይ ነች ማለት አይደለም ግን ጥቅል እይታ ነው አሁን እየተናገርን ያለ ነው። እና በብዛት ደግሞ ሴቶች የሚወሰኑት ውሳኔ ላይ ይህ የታመቀ አሁን ያልኳቸው ፍላጎት መጥላት መውደድ ማዘን መደሰት የመሳሰሉት ነገሮች ተጽዕኖ የሚያሳድሩበት ሁኔታ አለ። እንዲያውም በእንዲህ አይነት ሁኔታ ውስጥ ሆነው የሚወስኑት ውሳኔ በብዛት ትክክል ላይሆን ይችላል ወይም በዚህ ተጽዕኖ ስር ያደረ ሊሆን ይችላል። ግን ከዚህ ስሜት ወጥተው ሴቶችም ቢሆኑ የሚያሰሉት ስልት እንዲህ በንጹህ አምሮ አሰበው የሚያሰሉት ስልት ትክክለኛ ጥሩ ውሳኔ ወይም እንደማንኛውም ሰው ጥሩ የሆነ ውጤት ሊያነ እስገኝ ይችላል ማለት ነው። ትግባባን እና እንዲህ አይነት ነገሮች ይከሰታሉ። እንደ ምሳሌ አምጡ ቢባል ምሳሌ ይሆነ ህግ ማውጣትን በተመለከተ ይሄ ህግ ባለመውጣቱ ወይም ደግሞ እንዲሁ ተስማምተን የምንወስነው ውሳኔ ከሸሪዓ ጋር በማይጋጭ መልኩ ማለት ነው ይሄ ውሳኔ ባለመኖሩ ብዙ ሰዎች ጥፋት እያጠፉ ነው ማህበረሰቡ እየተበላሸ ነው ስለዚህ እንዲህ አይነት ቆራጥ እርምጃ መራመድ ያስፈልጋል ሲባል እሺ ሊሉ ይችላሉ። ግን ልክ ያን ነገር ለመፈጸም የሆነ ሰው ጥፋት አጥፍቶ እሱ ላይ እርምጃ ይወሰድበት ቢባል እርምጃው የሆነ ከባድ ነገር አታስቡ። ለምሳሌ ከሆነ ነገር ማገድ ሊሆን ይችላል የከባድ ነገር ላይሆን ይችላል። የዛኔ በዛ ቅጽበት በጣም ያሳዝናቸውና ይቅርበት ሊሉ ይችላሉ ሴቶች መጀመሪያ የተስማሙበትን ነገር ማለት ባባ ለስሜታዊነት ያይልባቸዋል ማለት ነው። ወንዶች ጋር እንደዚህ አይነት አለ ወይ? ሞልቷል። ግን በጥቅሉ ወንዶች ከዚህ አንፃር በጥቅሉ በግለሰብ ደረጃ ሳይሆን በጥቅሉ የሚሻሉበት ሁኔታ አለ። ሴቶች ደግሞ የሚሻሉበት ሁኔታ አለ አይደለም? ቅድም እንዳልነው እኮ ነው ድርጃል ነሲቡ ሚመክተሰቡ ወሊኒሳኢ ነሲቡ ሚመክተሰብ ነው ወሰአሉላህ ሚፈድሊሂ። አሁን ልጆችን በ
እንክብካይ በማሳደግ ወንዶች በፍጹም ሶብር የማያረጉለትን ወይም የማይታገሱትን ነገር ነው ታግሰው ይፈጽማሉ አይደል? እንዴት እናንሽ ነገሮች ብቻ አይደለም ይሄ ማጽዳትናም ብቻ ማለት አይደለም ከዛም ያለፉ ተለቅ ያለው ነገሮችን በትዕግስት ሁሉ ጊዜ በየቀኑ ይሄንን ህፃን ወይም እነዚህን ህፃን ልጆች እየተንከባከቡ ይሆን ደረጃ ለማድረስ ከሴቶች የበለጠ ማንም የለም ግልጽ ነው ሁሉም ቦታ አለው ማለት ነው ይሄ ደግሞ በማህበረሰቡ ላይ የሚያሳድረው መልካም ተጽዕኖ ቀላል አይደለም ማለት በዚህ የተነሳነሱ የሚያበረክቱት አስተዋጽኦ ቀላል አይደለም ማለት የግድ እንደወንዶች የሆነ ውጭ ወጣው የሆነ ስራ ስላልሰሩ ብቻ እዚህ ጋር የሆነ የጎደለ ነገር ውስጥ እንዳሉ የሚሰማቸው ሴቶች ኖር ይችላሉ እነሱ ስርዓትን ተከትለው ኢኽላሱ ኖሯቸው የቤት ኃላፊነታቸውን ከተወጡ በእውነታው ጂል ወይም ትውልድን እያነጹና አንድ ትልቅ ትውልድን እየገነቡ መሆናቸውን ሊያስቡ ይችላሉ ማለት ነው ከዚህ ጋር ተያይዞ ያው የወንድን ልጅ መሪነት እንግዲህ ግዴታ ነው ተባብለናል እና ያ ነገር የግድ ስለሆነ ነው ምክንያቱም ልክ እንደ አገር በሉት ትንሽ ያገር ነው የቤተሰብ ኑሮ ያለበት አንድ ቤት እንደ ትንሽ አገር ነው የግድ መሪ ያስፈልጋል ግን ያን አስመልክቶ ወደፊት ኢንሻአላህ የምንጠቅሳቸው ነገሮች አሉ ያ ሲባል እንዲሁ መብት በመስመር ተሰምሮ ከዚህ መታለፍ የለበትም ይላሉ ምን ነቀቀር ማለት እንዳልሆነ ወደፊት እናየዋለን እና እንደ ምሳሌ አንድ መርከብ አንድ ካፕቴን ሁሉ ጊዜ ያስፈልጋል አይደል መሪ የሆነ ካፕቴን ያስፈልጋል ሁለት ግን ይሆን ይችላል አይችልም አንዱ ወደዚህ እንሄድ ካለ አንደኛው ወደዚህ እንሄድ ካለ መጨረሻ ላይ ወደ ታች ነው የሚሄደው ምናልባት ይፈታቸዋል ወደ ታች ማለት እንደሆነ ታች ሰፈር ማለት አይደለም ሊሰምጥ ይችላል ማለት ነው እና የግድ ነው የግድ አንድ አካል መሪነት ያስፈልጋል ያ አካል ደግሞ በጥቅሉ ከሌላው አንጻር የሚሻልበት ብቃት ካለው በዚህ መስክ ላይ ይሾማል ማለት ነው እና ብዙ የሚያስቸግር ነገር አይደለም ይሄ ማለት ነው ከዚህ ጋር በተያያዘ አንድ ወንድ በሚስቱ ወይም ባለቤቱ ላይ ያለው ትልቁ መብት ደግሞ እሱን ልትታዘዘው ነው ጣዓት ዘውጅ ይሄ ቀላል ነገር አይደለም ብዙ ዑለማዎች እንደውም ለሴት ልጅ ከአባትና ከእናት የበለጠ ትዕዛዙ የጸናው የወንድ ልጅ ማለት የባሏ ትዕዛዝ ነው የባሏ መታዘዝ ከአባትና ከእናት ትዕዛዝ ይቀደማል ይላሉ ቀላል ነገር አይደለም ግልጽ ነው ለዚህ ነው መልእክተኛው አለይሂ ሰላቱ ወሰላም በሚታወቀው ሐዲስ ላይ عند الترمذي وغيره لو كنت امرا احدا ان يسجد لاحد لامرت المراه ان تسجد لغيرها بلوال عند سو دليل سو ان يسجد يماز بيون نورو አይሆንም እንጂ ቢሆን ኖሮ ሴት ለባሏ እንድትሰግድ አዝ ነበር አሉ። ይሄ ነገር አሁንም አስፈላጊ ስለሆነ ነው። ከበታችነት አንጻር አይደለም አንዱ በጣም በላይ ወንድ ብቻ በቃ በዚህ መልኩ አንድ ተሰሚነት ያለው አካል መኖሩ ከጭቅጭቅና ከንትርክ የተሻለ ስለሆነ ነው። ልክ ለምሳሌ እስላማዊ መንግስት የምትመለከት በተለያየ ሐዲሶች ላይ አምጾ መውጣት የሚከለከለው ከምን አንጻር ነው? ከሚያሳድረው መጥፎ ተጽዕኖ አንጻር ነው። በዳይ ቢሆን እንኳን አለ። ግን بالمعروف ነው የምትታዘዘው እሷም ቢሆን ወይ ማንንም ሰው ከአላህ ውጪ ሌላ ነው የሚታዘዘው بالمعروف ነው ማለት የአላህን ህግ በሚገጥም መልኩ በመልካም መስክ ላይ ሲሆን እንጂ የፈለገውን ይበል ከዲንም ጋር ቢጋጭ እሱን ተዘዘለው ማለት እንደማይቻል ግልጽ ነው። ይሄ ወሳኝ ነገር ነው ማለት ነው። ሌላውና ምናልባት በብዛት በተለይ በዛሬው ጊዜ ምናልባት ሊጓደል ይችላል የሚባለው ይሄንን የትዳርን አላማ ሊያሳካ በሚችል መልኩ ሴቶች ለባሎቻቸው ሊዋቡ ይገባል ቤት ውስጥ ማለት ነው። ግልጽ ነው ተዘዩን አሁን ወንድም እንደዚሁ ግን ያው እንደምታወቀው ብዙ ልፋት የሚያስፈልገው የሴቶች ማጋጋጥ ነው ከወንዶች ይልቅ ማለት ነው። እንጂ አብዱላህ ኢብኑ አባስ በዚህ ራስ ላይ ምን ይላሉ اني لا اتزين للمراه او اني احب ان اتزين للمراه كما احب ان تتزين لي الى لبالبيتي اني ما غايات ወይ መዋብን እወዳለሁ ልክ እሷ ለኔ መዋብ እንደምትወደው ሁሉ ይላሉ
እና ይህ እንዳለ ሆኖ ግን ወንዶች አይናቸው ወደ ሌላ እንዲቀላውጥ ከሚያደርጉ ነገሮች መካከል ሴቶች በቤት ውስጥ ይህን አለማሟላታቸው ነው። ግልጽ ነው። ግን ከቤት ሊወጡ ሲል ደግሞ ተመልከት፣ አብዛኛዎቹ ኢላ መራሂመ ረቡክ አብዛኛዎቹ ከቤት ሊወጡ ሲል እንዴት እንደሚገጋጡ ተመልከት፣ እንዴት እንደሚዋቡ። የሆነ ፕሮግራም አለ ተብሎ ሴቶች ጋር ለመሄድ ራሱ ነው አይደል? ይሄ የሚካድ የሚታበል እውነታ አይመስለኝም። ቤት ውስጥ ግን በተቃራኒ ነው። እንዲያው መዋቡ ቢቀር እንኳን ትንሽ የተስተካከለ ነገር ማለት ከስራ ከምናምን ውጭ ከማድቤቱ ሁኔታ ከጭሱ ከምናምን ወጣ ያለ ነገር መቅረብ ቢችል ራሱ አንድ ትልቅ ነገር ነው። ተግባባ? እና በተለይ በዛሬው ጊዜ ያልኩበት ምክንያት ዛሬ ድሮ ያልነበረ የሸር በር ብዙዎቻችን ቤት ውስጥ ተከፍቷል። ለምሳሌ ሚዲያ ወይም ኢንተርኔት ብንመለከት በሶሻል ሚዲያም ከዛም ውጭ ባሉ ድረገጾች ላይ ወንዶች እንዲማልሉ የሚያደርጉ ስዕሎች፣ ቪዲዮዎች፣ የመሳሰሉት ጋጠወጥ ተግባራት ሁሉ ባሉበት ሁኔታ ላይ ሰዎች ከዚህ እንዲቆጠቡ አይናቸውን እንዲሰብሩ የሚያደርጋቸው መጀመሪያው ነው። ትዳሩ የተደነገበትን ዓላማ የሚያሟላ የሆነ ተግባር ከሴቶች በኩል መቅረብ አለበት። ተግባባ? ይሄ ወሳኝ ነጥብ ነው እና ማለት ነው። ሌላው ይህንን አስመልክቶ ሴቶችም ወንዶች ላይ ያላቸው መብት አለ። በዋነኝነት መልእክተኛው አለይሂ ሰላቱ ወሰላም የጠቀሷቸው መብቶች አሉ። በሐዲስ ላይ የጠቀሷቸው መብቶች ያው ዝርዝር ውስጥ አንገባም። በዋነኝነት ተገቢ በሆነ መልኩ ማስተዳደር፣ ግልጽ ነው፣ የሚያስፈልጋትን ልባስ እንደዚሁም ምግብ እና መሰል ነገሮችን ማሟላት ግዴታው ነው። ያ ግን ሲሆን ይህም ይሁን ከዚህ በፊት የጠቀስነው ነገር የሚሟላው ቢልማዕሩፍ ነው። አላህ ሱብሓነሁ ወተዓላ ምን አለ? ወዓሽሩሁነ ቢልማዕሩፍ። ከዚህ በፊትም የጠቀስነው የመብት ጉዳይ ላይ ምን አለ? ወለሁነ ሚትሉ ለዚ ዓለይሂነ ቢልማዕሩፍ። ምን ማለት ነው ቢልማዕሩፍ? ይህ ማለት ሰዎች ዘንድ በተለምዶ ጥሩ እንደሆነ በሚታሰበው በታወቀው ገደብ ልክ ማለት ነው ይላሉ ዕለማዎች። ስለዚህ ይህ አሁን የጠቀስነው የመብት ጉዳይ ፊል ሐቂቃ አዎን ተገቢ ነው፣ ያንን ማክበር ያስፈልጋል። መብትና ግዴታ መለየት ጥሩ ነው። ግን ምናልባት ያ በተወሰነ መልኩ በማይሟላበት ወይ ደግሞ በሚጓደልበት ሁኔታ ላይ ሁሉ መብቴ ተነካ እያሉ ሰዎች እንዲጮሁ ማለት አይደለም። ቀይ መስመር አስምሮ ከዚች መስመር ታልፍና ወየውልህ ማለት አይደለም። እሷም እንደዚህ እሱም እንደዚያው መብቴ ተነካ ግዴታ እንደዚህ ነው እያሉ ልክ እንደ አለቃና እንደ አሰሪ ወይም ከዛም በባሰ መልኩ ቁጥጥር ማብዛት ማለት አይደለም። ቢልማዕሩፍ ተግባባ። መተላለፍ የግድ ነው። ተጋፉል የሚባል ነገር አለ። ጥፋቶች ቢኖሩ እንኳን አንዳንድ ጊዜ እንደላዩ ማለፍ የብልሆች ተግባር ነው፣ የሞኞች ተግባር አይደለም። ሞኝ ምንም አይገባውም ከመሰረቱ ማለት ነው። ግን ወይ ደግሞ የማይሆን እርምጃ ይወስዳል። ግን አንዳንድ ጊዜ ነገሮች እንዲስተካከሉ በር መክፈት ያስፈልጋል እና ያንን ለማሳካት ብለን ነገሮችን በተወሰነ መልኩ እንዳላዩ ማለፍ ተገቢ ነው። አተጋፉል ይሄ በጣም መልካም ተግባር ነው፣ መልካም ባህሪም ነው። ግልጽ ነው አይደለም? የአልዓፊያ ወይም የመልካም ተግባር 9-10ኛው ተጋፉል ውስጥ ነው የሚል ወሬ አልኢማም አህመድ ሲሰሙ አይደለም፣ አልዓፊያ 10 ደረጃዎች አሉት፣ 10ሩም ተጋፉል ውስጥ ነው አሉ። 9-10 ደረጃዎች አይደለም፣ ሙሉ 10 ከ10 ነው ማለት። ከሆኑ ነገሮች ለመላቀቅ በብዛት ሰዎች የሚናቆሩት ለምንድን ነው? በዚህ በመብት ጉዳይና በመሳሰሉት ነገሮች ላይ ሙሐቃ ሲኖርና መጓተት ሲኖር ነው አይደለም? ያ ሲኖር ነው። እና ከዚህ አንጻር ተፈጻሚነቱን በተመለከተ እንደ ሂሳብ ድምር እየደመሩ እያሰሉ መሆን የለበትም። አሁን ችግር ሲኖር መወያየት ያስፈልጋል፣ ግን ጥንቃቄም ያስፈልጋል ማለት ነው። በብዛት የሰመረ ህይወትን ሰዎች እንዳይመሩ የሚያደርጋቸው ነገር ሌሎችን መመልከት ነው። ሌሎችን መመልከት ሲባል በሁለት አይነት መልኩ ሊታይ ይችላል። አንደኛ በዚሁ በተጨባጩ ዓለም ያሉትን
በመመልከት ወይም የሚሆኑ ወሬዎችን በመስማት ነው። አንዳንዶች ያልሆነ አስተያየት ለሰዎች ሰጡና እነሱ ቃል ብቻ ወርወር ያለፉ ይመስላቸዋል። ግን የቤተሰብን ማገርና ዋልታ ያናጋል፣ ትዳርን ያፈርሳል። ግልጽ ነው። አንዳንዶች እንደው እንደ አስተያየት ቡና ሲጠጣ የሚሰጡት አስተያየት ይኖራል። ለምሳሌ ያው ለባልሽ ፊት አትስጪው ይላል። እሱም ደግሞ ምሳ ሲበላ ከወንዶቹ ከጓደኞቹ ጋር አንተ ለሚስት የፈለገ ቢሆን እንዳታስለምድ ፊት እንዳትሰጥ ይለዋል። سبحان ربي ለሚስት ፊት ካልሰጠ ለማን ልትሰጥና ታዲያ? እሷም ለባሏ ካልሰጠ ለማን ልትሰጥና? ፊት መስጣጣት እንደውም በኋላኝነት እኮ ይሄ ነው አይደል? እንዲህ አይነት ነገሮች አለ። ይሄ አንድ ምሳሌ ነው፣ ግን ዝርዝር ህይወት ውስጥ ራሱ ገብቶ እንደዚህ ባል ያደረገኝ ሲሮት ስትል እንዲህማ ከሆነ እንዲህ በይውለትና በጥቅሉ አይደለም እኮ በዝርዝር ህይወት ውስጥ ራሱ የሆነ እርምጃ እንድትሄድ የሚገፋፋታለሁ። እሱም እንደዚህ መጨረሻ ላይ በቃ حتى ቢላዩ ራሱ የሚገፋፋ ይሄ አይነት የሰው ህይወት ውስጥ ጣልቃ ገብነት ወደዱም ጠሉ ምናልባት ተክቢብ ውስጥ ሊገባ ይችላል። ነብዩ አለይሂ ሰላቱ ወሰለም لعن الله من خبب امرأة على زوجها يلبت حديث الله سيتن ببالوا علي يا سامصه الله يرجمه نو بلو سيتن ببالوا علي يا سامصه ቀላል ነገር ነው ማለት እርግማን ማለት እንግዲህ ይሄ ወንጀሉ በጣም ከባድ ነው ማለት ነው። ግልጽ ነው። ያም ሆነ ይህ እንዲህ አይነት ሁኔታዎችን አሟልቶ ለመሄድ ችግሩ ሲፈጠሩ ራሱ ያንን ነገር አቅፎ ለመጓዝ የግድ ትዕግስት ያስፈልጋል። ይሄ አንዱ ዋልታ ነው። ትዕግስት ያስፈልጋል። መመካከር የግድ ነው። መመካከር ሲባል ግን ነገሮችን ሁሉ በትንሽ በትልቁ እየጻፉ ከዛ አንድ ቀን እንዲያደርጋል ከተባለ እንደቀደሙ ችግር ያመጣል። ስለዚህ የሚታለፉ ነገሮችን ይያለፉ ሲያስፈልግ ብቻ መዋየት የግድ ነው። ለምን እንደዚህ ምላቸው? አንዳንድ ጊዜ ሰዎች ያዩትን ችግር ሁሉ በትዕግስት ስም በዝምታ ያልፉና ያ ነገር ሲጠራቀምባቸው መሸከም ሳይቀታቸው ይፈነዳሉ። ማለት በቃ ያወጡታል። ከዛ በኋላ የማይኖር ምጫ ውስጥ ይገባሉ። ግን ገና መጀመሪያ ችግሩ ከፍ ሲል ይሄ ነገር ኮንዲ ቢሆን ይሻላል፣ በዚህ ጉዳይ የኔ አስተያየት እንዲህ ነው ብሎ መዋየት ቢመጣ ሊስተካከል ይችላል ነበር። ስለዚህ ዝም ማለት አንዳንድ ጊዜ የሚያመጣው ጦስ ብዙ ነው ማለት ነው። ከሁሉ በላይ ደግሞ በተለይ እርስ በርስ በመልካም መናኗርን ለማሳመር ተፈልገን ንግግር ነው የመጀመረው ቁልፍ። የብዙዎች ችግር መነሻ ንግግርን አለማሳመር ነው። አላህ በቁርአን ወኩል ኢባዲ يقول التي هي احسن ان الشيطان ينزغ بينهم ان الشيطان كان للانسان عدوا مبينا الى دباروتي ملكامن انديام كالقالات كله يتمرطوا مالت كنا يقول التي هي احسن يعني حسنه هذا لم يقال احسن مالت كلهم يتشال النغغر قالات مرطوا يناغرو مالت يعني ما درك تغبينا يا نغغر تصنوا الله ملكام نغغر ملصنا የፍቅርን ፍቅርን የሚገልጽበት መልካም ንግግር ለባለቤቱ ለልጆቹም ለሁሉም መግለጽ ወይም ከዛ ጋር የተያያዙ መልካም ነገሮችን ችግር ሲኖር ራሱ ለመተራረም ከተፈለገ ሞራልን በማይነካ መልኩ ያንን ማቅረብ ይቻላል። ከታሰበበት ይቻላል። ግልጽ ነው። ካልታሰበበት ግን ተጽዕኖ መጥፎ ሊሆን ይችላል። ይህንን ማየት ያስፈልጋል። በተቻለ አቅም ደግሞ ራሳችንን ቀደም እንዳልኩት ከሌሎች ጋር በማፎካከር የምንሄድ ከሆነ አደጋ ውስጥ እንገባለን። እና ተክቢብ ወይም ደግሞ የሴቶችን ባህሪ ማበላሸት በባሎቻቸው ላይ ማሳመጽ ወይም የመሳሰሉት ነገሮች በብዛት ከማህበረሰቡና አጠገብ ካለው ሰው ሊኖር ቢችልም በተዘዋዋሪ ዛሬ በእጃችን ካለው ሞባይል እና በዛ ከምናየው የሚዲያ አቅርቦት ሊገኝም የሚችል ነገር ነው። ሰዎች ዛሬ ገንዘብ ለማትረፍ እንደሰራ ከያዟቸው መስኮች መካከል በቃ የሆነ ማንኛውም ሰው ላይ የሚችለው ነገር ሁሉ ጥሩም ይሁን መጥፎ በአንዳንድ ሚዲያዎች ላይ በዩቲዩብ ለምሳሌ ማቀርብ ነው። እና ህይወታቸውን ሁሉ የሚዘከዝጉ ሰዎች አሉ ማለት እዚህ ማገር ይሁን ውጭም ማለት ነው። ይሄንን ደግሞ የሚከታተሉ አሉ። በቃ ዛሬ ቁርስ የበላሁት ይሄንን ነው፣ ከዛው እንደዚህ ያደረገን ከንቅልፌ ስነሳ እንዲህ ይመስል ነበር፣ ከዛ ለድመቴ ይሄኛውን ገዛው ለውሻ ይሄኛውን ገዛው የሚሉ በጣም የሚደንቁ አይነት ተራ ዝባዝንኬ የሚያወሩ ሰዎች አሉ። እና ያ ትንሽ ተቀባይነት እንዲኖረው የሚጨምሩት ከበስተኋላ ተጽዕኖ አሳዳድ ነገሮች ይኖራሉ። ለምሳሌ ሴቷ አለባበስ ሊሆን ይችላል የመሳሰሉት ነገሮች።
እና ከባሏ ጋር ያላት ፍቅር ምናምን እየተባለ የሆነ የሌለ ተምሳሌታዊ የሚመስል ግን እውነታ ያልሆነ ስክሪን አጠገብ ወይም ፊት ለፊት ብቻ የሚቀርብ ነገርን ለሰዎች ያቀርባሉ። ይሄንን የሚጎተጉት የሚኮመኮመው ምስኪን ይሄንን ያየ እንደዛ መሆን ይፈልጋል። ያ መሆን አይችልም። ለምንድነው አይችልም? አንደኛ እውነታ አይደለም። ይሄ እንደ ድራማ ነው። ድራማ አይደለም ማለት ነው። ሁለተኛ ቢሆን እውነት ቢሆን እነዚህ ሰዎች በቃ ገንዘብ አላቸው። በገንዘባቸው ለምሳሌ ማድረግ የሚችሏቸው ብዙ ነገሮች አሉ። አንተም ልክ እንደዛ ልሁን ወይም አንቺም እንደዛ ልሁን ማለት የለብሽም። ብሎም እንደ ቢዝነስ ነው ይሄ ስራው ራሱ። እነሱ ስራ ነው፣ ገንዘብ የሚያገኙበት ነው። ዩቲዩብ ያው ይከፍላቸዋል። እነሱ በዩቲዩብ እነሱ ቪዲዮ ላይ የሚለቀቀው ማስታወቂያ ምንም አይነት ቢሆን ደንታ ስለሌላቸው ያንን እንደ ቢዝነስ ገቢ አድርገው ስለሚወስዱት ያንን ለኛ ተምሳሌ ታድርገን መውሰዳችን ብዙ ጊዜ የትዳርን ህይወት የሚያናጋበት አጋጣሚ ቀላል አይደለም ማለት ነው። ግልጽ ነው። ስለዚህ ባለ واقع ወይም ደግሞ ተጨባጭ ልክ ራሳችንን ለትዳር ህይወታችን ተገዢ ማድረግና መኖር ይኖርብናል። ከዛው ውጭ በተቻለ አቅም አንዱ ሌላውን ማክበርና እውነታውንም ለሱ መናዘዝ፣ የዋለውን ውለታ ማወቅ፣ የሚከፍለው መስዋዕትነት ማድነቅ ያስፈልጋል። ካልሆነ ደግሞ አደገኛ ነው። ሴቶች አንዳንዴ ይሄንን ሊሲቱ ይችላሉ። እኔ አይደለሁም ያልኩት። መልእክተኛው አለይሂ ሰላቱ ወሰለም ሴቶች ያኒ ራአይቱኩን አክተር አህሊ النار ብለው እናንተና አብዛኞቹ እሳት ሴቶች ሆናችሁ አይቻችኋለሁ ሲሉ ምን ነው ብለው ሲጠይቁ ነው አላቸው መልእክተኛው አለይሂ ሰላቱ ወሰለም ትክሰርና اللعنه وتكفرنا العشيره አሉ። አንደኛ እርግማን ታበዛላችሁ፣ ሁለተኛ መልካም ውለታን ትክዳላችሁ። ሌላኛው ሐዲስ ላይ ምን አሉ? حتى اذا احسنت الى احداهن الدهر ثم رات منك شيئا قالت ما رايت منك شيئا قط او ما رايت منك خيرا قط ادميها المولو عندها ملكام سرتال سرت وين بزو زمن لسو مركام ولهلات كذا بهالا ني هون نجر كانت كايتش دسي مايلت نجر كايتش منم اكو خير نجر كانت ايتشالا قنبلا تكدالتش እንዴ አይነት ነገር አለ ማለት ነው። የሁሉም ሴቶች ማለት ሳይሆን እንዴ አይነት ነገር ሊበዛ ይችላል ሴቶች ጋር። የግድ አብዛኛው ሴቶችን ማለት አይደለም፣ በተለይ ሙስሊሞችን ግን ከወንዶች አንፃር ሴቶች ጋር ይበዛል ማለት ነው። ይሄ ነገር ዋንኛው መገለጫው የእሳት ሰው እንዲሆን የሚያደርገው ይሄ ነው ለማለት ነው። እና ይሄ ደግሞ ተገቢ አይደለም። አላህ ሱብሃነሁ ወተዓላ እንኳን አብሮ የሚኖሩትን አይደለም የተለያዩትንም እንኳን አስመልክቶ ማለት በፍቺ የተለያዩትን እንኳን አስመልክቶ ምንድነው ያለው? ولا تنسوا الفضل بينكم بمكاكلاتكم اللون شروطا ملكام ولا تترسوا ايه كباد اونتانا معناتنا كذا وجه يالو ياو لجوجن اسملكتو بتچالا اقم لجوج سيمطو قدام اندالناو اسلامي تربيه وسط اندياادغو مدرك بهصانتاچو يميگباچون يطواتا كلل الناسو سايقنسو مسطت እዚህ ላይ ሚዛናዊ መሆን ሙሉ ለሙሉ አንዳንድ ሰዎች በቃ ልጄ በጣም ጥሩ እንዲሆንልኝልና በጣም አጥብቆ ሁሉ ነገር እየተቆጣጠረ በጣም እየተቆጣው በጣም እንግዲህ እሱ በጣም የተሻለ የሆነ ስብእና እንዲኖረው በዚህ መልኩ እንዲያድግ ብለው ነው። ግን በጣም ወጥሮ ሲያዝ አንዳንድ ጊዜ አማራጭ ሲጠፋ የባህሪ መለያየትን ያመጣል። ቤት ውስጥ በዚህ አይነት መልኩ ይቀረጻል፣ ውጭ ደግሞ ሌላ አይነት ባህሪ እንዲኖረው ያደርጋል። ግን እንደ ጓደኛ አቀርበን የተወሰነ የጨዋታ ጊዜ የተወሰነ ደግሞ የቁም ነገር ጊዜ እንዲኖረው እያደረጉ እያለማመዱ መሄድ ያስፈልጋል። ስለ ዲን በግዴታ በማስፈራራት ሳይሆን በውዴታ ወደውት ምክንያቱን አቋት እንዲሰሩት እዛ ላይ እንዲሰማሩ ማድረግ ተገቢ ነው። ብዙ ጊዜ ይሄ ነገር ይጎልናል። በማስፈራራት በ ዛቻ ብቻ ሳይሆን ምክንያታዊነት ቤት ውስጥ መስፈር አለበት። በሁሉም ዘንድ እናትም አባትም ልጆችም ምክንያታዊ የሆነ እንቅስቃሴ ምክንያታዊ የሆነ ግንዛቤ እንዲኖራቸው ማድረግ ያስፈልጋል። ልጆች የሆነ ጥያቄ ለምን ብለው ሲጠይቁ ተገቢው መልስ መስጠት ነው እንጂ ምን አገባህ ያለው ለምሳሌ የሚያመናጭቁት ከሆነ በቃ አባት አምባገነን እንደሆነ ብቻ ነው የሚገነዘቡት ወይም እናት እንደዛ እንደሆነች ይገነዘባሉ። አልሙሂም ይህ ቤተሰብን የተሳካ አድርጎ መመሰረትና በእንዲህ አይነት ሁኔታ ማነጽ በዱንያ ላይ ብቻ ሳይሆን የአኺራም ጥቅሙ ብዙ ነውና በዚህ ላይ ትኩረት ማድረግ ያስፈልጋል።
ሙእሚኖች ዱዓ የሚያደርጉት በአንኛነት ከዚህ ጋር በተያያዘ አላህ መልካም ዝርያ እንዲሰጣቸው መሆኑ ከሚስቶቻቸው ከዝርያዎቻቸው ያይን ማረፈ እንዲያደርግላቸው መሆኑ ይሄንን የሚያሳይ ነው። والذين يقولون ربنا هب لنا من ازواجنا وذرياتنا قرة اعين واجعلنا للمتقين اماما ይላሉ። አኺራም ላይ ጀነተም ላይ ምናልባት ልጆች ለአባቶቻቸው ያማልዳሉ መልካም ስራ ከሆነ የሚሰሩት ዱዓም ያደርጋሉ። ይሄ እንደምልጃ ነው የሚታየው ማለት ነው። ግልጽ ነው ይሄ ራሱ አንድ ቀላል ነገር አይደለም። እንግዲህ ግን ያ መልካም ስራ የሚሰራ ከሆነ ነው አወልድን ሳሊሒን يدعو لهم ذلك ملك تنيو عليه الصلاه والسلام قال تعالى والذين امنوا واتبعتهم ذريتهم بايمان الحقنا بهم ذريتهم وما التناهم من عملهم من شيء كل امرئ بما كسب رهين هلال ان ذا يامنوت ان ذريوቻቸው بايمان يتከተሏቸው ذريوቻቸው كنسو ጋር እናስጠጋላቸዋለን በጀነት ራሱ ማለት ነው። ግልጽ ነው አንድ ላይ ያደርጋቸው አላህ Subhanahu Wa Ta'ala እና ከስራቸው ግን ምንም አንቀንስባቸውም ያለ ለምሳሌ አባት ትልቅ ስራ ኖሮት ወይ ለወላጆች ትልቅ ስራ መልካም ደረጃ ኖሯቸው ልጁ ያነሰ ከሆነ ወይ በተቃራኒ ልጁ ከፍ ብሎ ወላጆችን ዝቅ ቢል አላህ አንድ ላይ ያደርጋቸዋል። ይሄ እንደ ሸፋዓ ነው ማለት ነው። ግን ያ ሲሆን ዝቅ ያለውን ወደ ከፍ ወዳለው ወስዶት ነው እንጂ ላይ ያለውን ወደ ታች አድርጎት አይደለም። وما التناهما اي ما نقصناهم من عملهم من شيء كل امرئ بما كسب رهين كلهم سو بسراو سرا كله يمياز نونا الى الله سبحانه وتعالى كلنا بزيهم بدنيام باخرام يتستكاكل بيتسبا هيوت مرتن باخره بزيه وطيت من الدسات اللي درغن ان ما صنعوا لنا هذا والله اعلم صلى الله على محمد واله وصحبه اجمعين.